ትዳር አንዱ የህይወት ክፍል ነው። ብዙ የሚያስደስቱና የማይረሱ ነገሮች በትዳር ውስጥ ይኖራሉ። ትዳር ቤተሰብን የምንገነባበት ትልቁ ተቋም ነው። ይህ ተቋም በባልና ሚስት ነጻ ፈቃድ የሚገነባ ነው። በመሆኑም ትዳር ትልቅ ስራም የሚጠይቅ ነው። ጥሩ ትዳር የሚኖረው የሁለቱም ፈቃደኝነትና ጠንካራ ስራ ሲታከልበት ነው። በዚህም አብሮ ወደፊት ለመጓዝ የተግባቦት ችግሮችን ማስወገድ ዋና ተግባር ይሆናል። የተግባቦት ችግሮች በትዳር ውስጥ ሁለታችሁንም ተስፋ ሊያስቆርጡና ግራ ሊያጋቡ የሚችሉ ናቸው። አንዳንድ ጊዜም ምንም እንዳልተገናኛችሁ ሊያስመስሉባችሁ ይችላሉ። አንዳንድ ጊዜም ያንን የሚፈሩትን ነገር እንዴት መፍታት እንዳለቦ ሊያስቡ ይችላሉ። የተግባቦት ችግሮች የማይፈቱ ግን አይደሉም። አንዳንዶቹ መንገዶች ቀላልና ግንኙነታችሁን ወደ ነበረበት በቅጽበት የሚመለሱ ይሆናሉ። ታዲያ ይህን የተግባቦት ችግር እንዴት መጠገን ይቻላል ብለው ሊያስቡ ይችሉ ይሆናል። እስኪ እነዚህን 10 ዋና ዋና የተግባቦት ችግር መንስኤዎችን እኒና እንዴት እንደምናስወግዳቸው እንመልከት። 1. በጣም የበዛ ጊዜን ስክሪን ላይ ማዋል። ዘመኑ አብዛኛውን መረጃ በእጃችን ላይ የምናገኝበት ነው። መረጃ በእጅ ስልኮቻችን ላይ ይገኛል። ከዚያም አልፎ በቴሌቪዥናችንና በኮምፒውተር ስክሪን ላይ ተጠምደን ብዙ ጊዜያችን እናሳልፋለን። ይህ ጊዜ ለግንኙነት ተግባቦት ችግር መንስኤ ሊሆን ይችላል። ቤት ቁጭ ብለን መረጃዎቹን በስልክ ወይም በሌሎች ሚዲያዎች ስናይ ከአጋራችን ጋር የሚኖረን ጊዜ ይቀንሳል። ስለሆነም ይህንን ነገር ቀንሰን ወይም አስተካክለን ለአጋራችን ጊዜ መስጠት ያስፈልጋል። 2. ድንገተኛ ቅናት። በትዳር ውስጥ ከሚገጥሙን ችግሮች አንዱ ቅናት ነው። ድንገተኛ ቅናት ማለት አጋሮ በሆነ ምክንያት በድንገት የጽሑፍ መልእክት ሲደርሰው ወይም ከሆነ ሰው ጋር ሲያወራና ሲስቅ ሲያዩ የሚከሰት ነው። ይህም ክፉን በማሰብ የሚጀምር ስለሆነ ወደ ማኩረፍና አለመግባባት ሊያደርሰን ይችላል። 3. መጥፎ ቃላትን መጠቀም። በትዳር ውስጥ ተግባቦትን ማሻሻል ከሚቻልባቸው መንገዶች አንዱ አጋርን አለመውቀስ ነው። በትዳር ውስጥ መደማመጥ ትልቅ ዋጋ አለው። በመሆኑም የሚሰድበውንና የሚያንጓጥጠውን አጋር ለማዳመጥ ከባድ ይሆንብዎታል። መጥፎ ቃላት ለመስማት የሚከብዱና መልእክታቸው አፍራሽ ነው። በዚህም አብዛኛው ሰው በመጥፎ ቃላት ግንኙነቱን ከጀመርንበት መልሱ መከላከል ላይ ያተኮረ ስለሆነ አይቀበለንም። ስለሆነም በመከባበር ያወሩና በግንኙነት ተግባቦትዎን ያሻሽሉ፣ ችግሮንም ይፍቱ። 4. ከእውነት የራቀ ተስፋ። አጋራችን ሁልጊዜ እኛ የሚሰማን ስሜትና የምንፈልገውን ነገር አያውቅም ወይም አታውቅም። አንዳንድ ጊዜም እኛ ከትዳር እንደምንጠብቀው አይነት ትኩረት ላይሰጡን ይችላሉ። ምክንያቱም ሕይወት በየጊዜው የተለያየ መልክ ይዛ ትመጣለች። ስለሆነም ከእውነት የራቀ ወይም ያልተመጣጠነ ነገር ጠብቀው ከሆነ የግንኙነት ተግባቦትዎ ላይ ችግር የገጠመዎት ቆም ብለው ያስቡ። ከአጋሬ ምንድን ነው የሚጠብቀው? ምንስ ማድረግ ይችላል ወይም ትችላለች? የጠበቅኩት ነገርስ ከእውነታ ጋር የተገናኘ ነውን? ብለው ራስዎን ይጠይቁ። ከዛም ግንኙነትዎን ወይም ተግባቦትዎን ያስተካክሉ። 5. ስሜትን መደበቅ። የጥሩ ተግባቦት መሰረቱ ስሜትዎን አለመደበቅና ለስሜትዎ ታማኝ መሆን። በዚህም ከሁለት አንዳችሁ ታማኝ ካልሆናችሁ ችግሮችን ፈቶ ወደፊት ለመራመድ አስቸጋሪ ይሆናል። እርስ በርሳችሁ ተማምናችሁ ስሜቶቻችሁን በጋራ ተከፋፈሉ። ስሜትን ያለመጋራት እየጨመረ ሲመጣ በመካከላችሁ የመራራቅና ያለመግባባትን ያፋጠነ ይመጣል። እናም በጊዜ መፍታት መልካም ነው። 6. አጋራችን ስለኛ ኃላፊነት እንዲሰማው ማድረግ። ለሐሳብና ስሜቶቻችን ማንም ኃላፊነት አይወስድም። አጋሩን ደስተኛ እንዲያደርጉ ኃላፊነት ሰጥተው ከሆነ ተግባቦቱ ተስፋ የሌለውና ሁሉንም ነገር አጋሩ ላይ ጭነው እየተንቀሳቀሱ ነው ማለት ነው። በመሆኑ ስሜቱን ለራስዎ ኃላፊነት ይስጡ። እናም በደንብ ማስተናገድ ይችላሉ። በዚህም ብዙ የተግባቦት ችግሮን ራስዎን በመንከባከብና ስሜቱን በማዳመጥ ላይ እርምጃዎችን ሲወስዱ ከአጋሮ ጋርም ጠንካራ የሆነ ግንኙነት ያዳብራሉ ማለት ነው። 7. የአጋሮን የፍቅር ቋንቋ አለማወቅ። ሁሉም ሰው የራሱ የሆነ የፍቅር ቋንቋ አለው። የአጋሮን የፍቅር ቋንቋ በደንብ ይወቁና በትዳር ውስጥ ያለበትን የተግባቦት ችግር ይፍቱ። አንዳንድ ጊዜ ሊያደንቁት ፈልገው ወይም የሆኑ ነገሮች ማውራት ፈልገው ይሆናል። አንዳንዴም ትንሽ ስጦታዎች ሊያስደስቷቸው ይችሉ ይሆናል። ወይም ደግሞ የሆነ እርስዎን ስለማሰባቸው የሚያስታውስ ነገር ፈልገው ይሆናል። አንዳንድ ሰዎች በዚህ በኩል ጥሩ ነገሮችን ሲያደርጉ ይታያሉ። ለምሳሌም ቤት ውስጥ በማገዝና ድጋፋቸውን በማሳየት በትንሽ ነገር የበለጠ ፍቅራቸውን ይገልጻሉ። የፍቅር ቋንቋቸውን መረዳት ሲጀምሩ የበለጠ ከአጋሮ ጋር መግባባት ይችላሉ። እናም ያንን ያድርጉ።
8 ነጥቦችን መመዝገብ። በግንኙነቱ ውስጥ ምን ያህል ገንዘብ እንዳጠፉ፣ ቤት ውስጥ ምን ምን እንደተሰራ ወይም ሌሎች ጥፋቶችን መዘርዘርና መቁጠር እጅግ አደገኛ ነው። ሁልጊዜ ነጥብ ከሚይዘው ጋር አውርቶ መግባባት ከባድ ነው። ግንኙነቱ በታማኝነት ላይ ተመሰረተ፣ ፍቅር የሞላበትና መደጋገፍ ያለበት እንዲሆን ከፈለጉ ነጥብ መቁጠሩን ያቁሙ። ይልቁንም ዋናው ቁም ነገር ላይ ያተኩሩ። ሁልጊዜ የሚያስታውሱ፣ አጋሮ ተፎካካሪው አይደለም ወይም አይደለችም፣ እናም ለመሸናነፍ አይደለም የሚሄዱት። ያለፈው ጊዜ ላይ ምንም ነገር ተከስቶ ቢያልፍ ይተውትና አሁን ላይ ያተኩሩ። በዚህም የተግባቦት ችግሮን ይፍቱ። እንዲያ ሲያደርጉ ነገሮች ቀላል ይሆኑልዎታል። 9 ደካማ የሆነ የማዳመጥ ክህሎት። ደካማ የሆነ የማዳመጥ ክህሎት በትዳር ውስጥ ከሚከሰቱ የተግባቦት ችግሮች ቀዳሚው ነው። ከሁለት አንዳችሁ ያለመደመጥና ዋጋ ያለመሰጠት ስሜት የሚያድርባችሁ ከሆነ ወይም ሌላው እየተናገረ ያለውን ነገር ያለመረዳት ችግር ካለ በእርግጠኝነት ተስፋ መቁረጥና ያለመግባባት ችግር ይከተላል። ተራውን ጠብቀውና ሌላውን አስጨርሰው ከመናገር ይልቅ በመሐል ያቋረጡ የሚናገሩና ጣልቃ የሚገቡ ከሆነ እርሶ የማዳመጥ ክህሎት እጥረት ስላለቦ ይህን እንዲያሻሽሉ ይመከራሉ። በዚህም ሌላው ሰው ሲያወራ ከልቡ አድምጠው መልስ ካስፈለገም ሲጨርስ በአክብሮት ለመመለስ ይሞክሩ። አጋሮ የሚሉትን ነገር በአግባቡ ያዳምጡ። ከዚያም ሐሳቦቹ ላይ የራስዎን ምልከታ ያስቀምጡ። ይህን ሲያደርጉ ግን ሳይፈርጁ ወይም ሳይጣጥሉ መሆን ይኖርበታል። በዚህም ምን ለማለት እንደፈለጉ በደንብ ይረዳሉ። እናም አጋሮ የተሰሚነት ስሜት ያድርባቸዋል። ከዚያም እነርሱም እንደዛው እንዲያደርጉ ይንገሯቸው። በዚህም ሁለታችሁ መግባባት ላይ ትደርሳላችሁ። 10 እኔ በሆንስ የማለት ስሜት እጥረት። አንዳንድ ጊዜ በትዳር ውስጥ የተግባቦት ችግር የሚፈጠረው ለሌላው ሰው በቂ የሆነ የኔነት ስሜት ማጣት ወይም አለመኖር ነው። የራሳችንን ስሜት በቀላሉ እናገኘዋለን፣ ነገር ግን በሌላው አጋራችን ቦታ ሆነን መመልከትን እንረሳለን። እኔ በሆነስ የሚለው ስሜት አጋር በመሆናችን ብቻ የሚመጣ ሳይሆን ሰው በመሆናችን የሚኖር ነው። በመሆኑም እኛ በእነሱ ቦታ ሆነን ምን እንደሚያስቡ፣ ምን እንደሚሰማቸውና ምን እያደረጉ እንደሆነ ማወቅ ወይም መገመት ከቻለን የተግባቦት ችግራችንን በማይታመን ሁኔታ እናስተካክለዋለን። መልካም የሆነ የተግባቦት በልምምድ የሚመጣ የህይወት ዘመን ክህሎት ነው። ዛሬ በትንሿ ጀምረው ትዳሮን ፍቅር የሞላበት ማድረግ ይችላሉ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንልዎት።